ስሜ ቅድስት እባላለሁ። ሱቃችን አንበሳ ቦንዳ ነው። በጣም ብዙ የቦንዳ ልብሶችን እንይዛለን። ጃኬቶች አሉ፣ ካርጎ ቱታዎች አሉ፣ ኖርማል ቱታዎች አሉ። ጃኬቶቹም ቱታዎቹም እንደየቃነታቸው ይለያያሉ ዋጋቸው። ሸሚዞች አሉ፣ ሁዲዎች አሉ፣ ኦሽራብ አለ፣ ካርጎ ሱሪዎችና ኦልድ ስኩሎች አሉ፣ ቁምጣ አለ፣ ሸሚዝ አለ፣ የህፃናት አልባሳት አሉ፣ የህፃናት ሁሉም ቀሚስ፣ ሁሉም አይነት ልብስ አለ። ካርጎ ቱታዎች አሉ። በብዛት ካርጎ ቱታ ነው የምናስገባውና የምንይዘው። ካርጎ ቱታ ማለት ጎናቸው ላይ ኪስ ያላቸው ውስጣቸው ደግሞ እንደዚህ ፈር ነገር የሆነ ቱታ ማለት ነው። እነዚህ አይነት ቱታዎች ከ900 ብር ጀምሮ እስከ 1200 ብር ድረስ አሉ። እንደ ቃነታቸው፣ እንደ ውፍረታቸው፣ እንደ አገባባቸውም ዋጋቸው ይለያያል። ሳይዝ አላቸው፣ ሁሉም ሳይዝ አላቸው። ሰፋፊ ያለ ጠበብ ጠበብ ያለም አለ። ሻማ አለ። ወፍራም ጨርቆች አሉ። ቱታ አሁን ለምሳሌ ቱታ ነው፣ ጨርቅ ቱታ ማለት ነው። ይሄኛው ደግሞ ሻማ ነው። እና እንደነዚህ አይነቶች አዎ፣ ካኪ ናቸው እነዚያ። አሁን ይሄ ካኪ ነው፣ ይሄኛው ካኪ ነው። ይሄ አዎ፣ ይሄ ገበር አለው። አዎ፣ ውስጣቸው እንደዚህ ያለው። ይሄ ግን ካኪ ስለሆነ 700 ብር ነው። 800 ብርም አለ ራሱ ሆኖ ሳሳና ወፈር ሲል 7 እና 8 እና የሚሸጠው። እሺ፣ አሁን ካርጎ ከምትኝ ውጪ ሌላ ምን አይነት አለ? የቱታ አይነት ነው። ቱታ ኖርማል ቱታዎች አሉ፣ እንደዚህ አይነት ኪስ የሌላቸው ካርጎ ያልሆኑ ቱታ ማለት ነው። እንደዚህ አይነት ቱታ አለ። እነዚህ 800ም 900ም እንሸጣቸዋለን፣ እንደ ውፍረታቸው እያየን። ካኪ ይመጣል በብዛት። ይሄ ካኪ የለውም፣ ጨርቅነት ጨርቅ ያላቸው ወፋፍራም ናቸው የሚሆኑት። እነዚህ በብዛት ካኪ የለውም። ይሄ ሻማ ነው። ይሄ ሻማ ነው። ሻማና ጨርቅ ናቸው። አሁን ጨርቅ ስለሌለ ነው እንጂ ጨርቅና ሻማ ናቸው። አሁን ካርጎ ነው፣ ግን ኪስ የለውም። ኪስ የሌለው ካርጎ ነው። አንዳንድ ጊዜ ኪስ የሌለው ካርጎ ይመጣል። እነዚህ 900 ብር ናቸው። እነዚህ ካርጎዎቹ እነዚህ 900 ብር ናቸው። ይሄ 800 ብር ነው። ጨርቅ ነገር ነው። ይሄ ኖርማል ጨርቅ ነው። ኮተን የሚባለው ነገር የለም፣ እሱ ነው። ይሄ ኮተን ነው። ይሄ ካኪ ነው። እሱ ኮተን ነው። ይሄ ካኪ ነው። ይሄ ካኪ ሱሪ ነው። እነዚህ እሱ 700 ብር። እነዚህ ደግሞ ካኪ ናቸው፣ ግን ካኪ ሁነው ላሳየክ። ውስጣቸው ፈር ነው። አየከው? እንደዚህ ሲሆኑ ይሄ ኖርማል ካኪ ነው። ውስጡ ምንም የለውም። ይሄኛው ምንም የለውም። ይሄኛው ግን ፈር አለው። ፈር ሲኖረው 800 ብር ይሆናል ማለት ነው። ይሄ አሁን 1200 ነው። 1200 የሆነው አንደኛ አገባቡ ነው። ሲገባ ከዛ በውድ ነው የተረከብናቸው፣ የገዛ ነው በውድ ነው የመጣው። ሁለተኛ ደግሞ ከለሩ ሰው የሚወደው ምናምን ሲሆን ዋጋቸው ከፍ ይላሉ። እቃነቱም አሪፍ ነው። ለብርድም ለሙቀትም የሚሆን አይነት ልብስ ነው። ይሄ ፈር የለውም ውስጡ፣ ግን ጨርቁ በጣም አሪፍ ጨርቅ ነው። ኖርማል ጨርቁ ነው። ለሙቀትም ለብርድም፣ ፈር ካለው ለብርድ ብቻ ነው የሚሆነው፣ ለሙቀት አይሆንም። ይሄ ግን ለሙቀትም ለብርድም ይሆናል። እቺ 900 ብር ናት። እነዚህ ኦልድ ስኩል ጃኬቶች ናቸው። አሁን ላይ በዘመኑ ወጣቶቹ በብዛት የሚያደርጉት ጃኬት ነው፣ ተፈላጊ ነው። ብዙ ሰው የሚፈልገው ጃኬት ይሄ ነው። እና እነዚህም እንደየ አገባባቸውና እንደየ እቃ አይነታቸው ዋጋቸውም ይለያያል ማለት ነው። እነዚህ ሻማ ከፋይና ሹራብ ናቸው። ኮሌታ ያለው ሻማ ኦልድ ስኩል ነው፣ 900 ብር ነው ዋጋው። እነዚህ ደግሞ ኮሌታ የሌላቸው ኦልድ ስኩል ናቸው፣ 1000 ብር ናቸው እነዚህ። አሁን እዚህ ጋር ሳያቸው እነዚህ በሳይዛቸው በጣም ትልልቆች ናቸው። ለሳይዛ ይኖራቸዋል። በእነዚህ አነስም ያለ አለ፣ ትልልቅም አለ። አሁን እነዚህ አነስ አነስ ያሉም አሉ። ኦልድ ስኩል ነው፣ ኮፍያ ያለው ኦልድ ስኩል ነው፣ ግን ኮፍያ ያለው ነው። ይሄ ሻማ ነው። ውስጡ ግን እዚህ አካባቢ ግን ሹራብ አለው ማለት ነው። የተሰፋ አንድ ላይ የተሰፋ ኮፍያ ያለው ኦልድ ስኩል ነው። ይሄ
هي عند شي برنا هي ايه منشينا كفاي اولد سكولوچ دمو سيونو نزي هيون 1003 نو ها كفاي سيون يجمرال 1003 هيونو امراچالو كفاي هونو كلي تابليلو نو كلي تايلو تنيش نيالو لاون ايشي ولت نو نزي هولو ميون دوچ ناتشو ويس سيتم مال اولد سكول سيتم وند ميلابسوال هينو لا سيتم لوند مون يچلال صفاتو سايزو انجي لا ሁለቱ ጾታ ይሆናል ይሄ 600 ብር ነው የወንድም የሴትም ነው ይሄ ይሄ ለሁለቱ ይሆናል ኦልድ ስኩል ለሁሉም ይሆናል አንድ አይነት ናቸው በርግጥ ቀነታቸው ግን አጋባባቸው አሁን ይሄ ትናንትና ነው የጋባው እና ሲጋባ በረከስ ባለው አጋን እየተሸጠልን እኛ ሰንገዘው ማለት እቺ ደግሞ ዛሬ ነው የጋባችው ዛሬ ሲጋባ ከፍ ብላ ነው የተቀበልናት ስለዚህ እቺኛው 700 ብር ናት ማለት ነው በቃነታቸው አንድ አይነት ቢሆንም አንዳንድ ጊዜ አጋባባቸው በቃቸው ዋጋቸውን ያለያያቸዋል ኦልድ ስኩል ከ800 ብር ጀምሮ እስከ 1400 ድረስ አለ እዚህ ጋር ቁምጣ ነው ያሉት ቁምጣ ከ350 ብር ጀምሮ እስከ 400 ብር አለ ቁምጣ በቃ አይደለም እንዳጋባባቸው ነው ማለት ሲገቡ ከራከስ ብለው የሚገባሉ ተወደው የሚገቡብን እቃዎች አሉና እንዳጋባባቸው ዋጋን ሰጣቸዋለን ማለት ነው ቁምጣ ሻማ አለ ጨርቅ አለ ቁምጣ ሻማና ጨርቅ ናቸው ካኪዎቹ 350 ብር ናቸው እነዚህ ማለት ነው እነዚህ 350 ብር ናቸው እነዚህ 350 ብር ናቸው አይ ይሄ ካኪ ነው ሻማ አይደለም እነዚህ 300 ብር ናቸው ሻማዎቹ እነዚህ ናቸው ከውስጣቸው ጨርቅ ናቸው ከላይ ግን ሻማ እንደዚህ እንተናገር ናቸው እነዚህ 400 ብር ናቸው እነዚህ ደግሞ ሙሉ ጨርቅ የሆኑትም ደግሞ አሉ ሹራብ ነገር የሆኑት እነዚህ 400 ብር ናቸው ማለት ነው ይሄ ጅንስ አይደለም ጅንስ ነው ካኪ ነገር ነው ካኪ ነገር ነው ይሄም 350 ነው አንድ አይነት ነው ሳይዛለው ይሄኛው ቁምጣዎቹም ሳይዛላቸው ወፈርም ይሄው እነዚህኞቹ ሰፋ ሰፋ ያሉ ናቸው እነዚህ ደግሞ ጠበብ ያሉ ናቸው እና ሳይዛቸው ይለያያል አጭርም ረጅምም ቁምጣ አለ ማለት ነው እነዚህኞቹ ይሄ አሁን ሻማ ነው 400 ብር ነው ይሄም ሻማ ነው 400 ብር ነው ሁሉ ሎንድ ሎንድ የሚሆኑ ናቸው ሎንድ ናቸው ይሄ ደግሞ ካኪ ነገር ነው ሱስ መጣም ጫርቅነቱ ይሆነ ክርድድ ያለ ነገር ነው እና 350 ነው ይሄም ደሞ አለ ረዘም ረዘም ያሉ ቁምጣዎችም አሉ አሁን ይሄ ለወፍራም ሰው የሚሆን ቁምጣ ነው ይሄም 400 ብር ነው እነዚህ ደሞ 350 ናቸው ማለት ነው አዎ አዎ ጫርቅ ይሄ ክርድድ ያለ ጫርቅ ጅንስና ካኪ መሃል ያለ ጫርቅ ነው ይሄም 350 ነው እነዚህ 350 ናቸው ሌሎቹ 400 ብር ናቸው እነዚህ ደግሞ ኖርማል እና ኤርፎርስ የሆኑ ጃኬቶች ናቸው እነዚህ ከ600 ብር ጀምሮ እስከ 800 ብር ናቸው ሻማ አለ እዚህ ጋር ከፋይ አለ በብዛት ከፋይ ሻማ ናቸው ግን አንዳንድ ጊዜ እንደዚህ አይነት ከፋይ ጨርቆች ይቀላቀላሉ አንድ አይነት ናቸው ከኦልድ ስኩል ጋር ተመሳሳይ ናቸው ግን ኤርፎርስ የሚባለው ዚፕ ሲሆን ነው ማለት ነው ዚፕ ሲሆን ዋጋቸውም ትንሽ ወረድ ይላል ይሄ አሁን 700 ብር ነው እነዚህም 700 ብር ናቸው እነዚህ ደግሞ አሉ እነዚህ 600 ብር ናቸው እነዚህ ዋጋቸው የሚለያየው በቀነታቸው አይደለም ሁሉም ሻማ ናቸው ግን አጋባባቸው አጋባብ ነው በከፋይ ሲሆን 800 ብር ነው ማለት ነው ከለራቸው ምንም አይነት የዋጋ ልዩነት የለው በቀነታቸውና አጋባባቸው ነው ዋጋ ማለት ይሄ ሻማ ነው ሻማ ናቸው በብዛት እዚህ ጋር ያሉት ይሄ 700 ብር ነው ባለ ኮፍያም አለ አሁን ይሄ ወፈር ይላል ተለቅ ይላል ግን ሻማ ነው ይሄ
ግን አጋባቡ ኖርማል ስለሆነ ቀለል ያለ ዋጋ ስለሆነ እኛም የተረከብነው 700 ብር ነው ይሄ ማለት ነው። ያሉ ጃኬቶች ከ600 እስከ 800 ብር ናቸው ማለት ነው። ሻሚዞቹ ኮተን አለ ሻማ አለ ካቦም ይባል ሸሚዝ አለ እና ካፋይም አለ ካቦም አለ ኮተንም አለ እንደየ ካቦ ማለት እንደዚህ አይነት ሆነ ማለት ነው። ጠንካራ ጠንካራ ያለ ኮተን ይሄ ነው ካፋይም ይሄም ካቦን እነዚህ ያሉ ይሄ 700 ብር ነው። እሱም 700 ብር ነው። ዋጋቸው ከ600 እስከ 700 ብር ነው የሚሆነው። እነዚህ ያሉ አይነት ማርተው በሳይዝም ይሆናል። ሳይዝም አላችሁ የወንዴ ሴት በብዛት የወንድ ነው ያለው እስከ 550 ኦ ሹራቦችና ሆዲዎች አሉ። እዚህ ጋር ከ450 እስከ 550 ብር ናቸው። ሹራብ ናቸው እንዳለ ሁሉም ሹራብ ነው። ሹራቦች ናቸው። ሽከራይ ደግሞ ማየው እጅጌ ሙሉ ቲሸርቶች አሉ። እዚህ ጋር እጅጌ ሙሉ አለ። እዛ ጋር ደግሞ እጅጌያቸው ጉርድ የሆነና ማሊያ አለ። እነዚህ 450 ብር ናቸው። ሁሉም 450 ብር ነው። ሁሉም ኮተን ጨርቅ ናቸው። እዚህ ጋር ደግሞ ማሊያዎች አሉ። እነዚህ ማሊያዎች ናቸው። 350 ናቸው። እዚህ ጋር ደግሞ ቲሸርቶች አሉ። ኮተን ጨርቅ የሆኑ ቲሸርቶች አሉ። ኮተን ጨርቅ ናቸው። ማሊያዎቹ 350፣ ቲሸርቶቹ 400 ብር ናቸው። ያሉት የህፃናት ልብሶች ከአምስት አመት ከአራት ቤት ጀምሮ እስከ 10 አመት ድረስ የሚሆኑ ልብሶች አሉ። ትልልቅ ለ10 አመት ምናምን የሚሆኑ ጃኬቶችም አሉ። ታይት አለ፣ ጂንስ ሱሪ አለ። እነሱም ኦልድ ስኩል አላቸው። ኦልድ ስኩል ሹራቦች አሏቸው። ለነሱም ሹራብ አለ፣ ጃኬት አለ። ለወንድም ለሴትም አለ። የልጅ ልብስ ለሁሉም አለ። የህፃናት ጃኬቶች 350 ብር ናቸው። ታይቶቹ ሁሉም አይነት ጃኬት 350 እና አንዳንድ ጊዜ እንደ አጋባቡ 400 ብር ሊሆን ይችላል። አሁን ላይ ከአራስ ቤት ጀምሮ እስከ 10 አመት ድረስ የሚሆን ልብሶች አሉ። ታይቶቹ፣ ቁምጣዎቹ፣ ሱሪዎቹ ደግሞ 250 ናቸው። ከ250 ጀምሮ እስከ 400 ብር እቃ አለ ማለት ነው። ልጅ እናመሰግናለን በጣም። ይህን ቪዲዮ የሚመለከት ሰው እቃ መግዛት ይፈልግ ከእናንተ በምን አድራሻ መጥቶ ሊያገኛችሁ ይችላል? አድራሻችን ከትልቁ ልደታ መናፈሻ ከበላይ ተክሎ አጠገብ ያለው ዊዝደም ህንፃ አንደኛ ፎቅ ላይ 107 ቁጥር ነው ሱቃችን ያለው። ስልክ ቁጥራችን 0943 810918 እና ቴሌግራም ላይችን ቴሌግራም ቻናላችንን ደግሞ አንበሳ ቦንዳ ብለው ሰርች ቢያደርጉ ዋጋም የተለያየ አዳዲስ የመጡ እቃዎችንም ያገኛሉ። የለንም ይሄ ብቻ ነው። ቲክቶክ ላይ አለን። የማድረስ አገልግሎት አላችሁ? ዴሊቨሪ ሰው ቤት ሆኖ ደውሎ ቤት ማድረስ ትችላለህ? አይ የዴሊቨሪ አገልግሎት የለንም፣ ግን እቃ ለእኛ ማስረከብ የሚፈልጉ ሰዎችን እቃ እንቀበላለን፣ እንረከባለን። መርካቶ መርካቶ